የተወደዳችሁ ወንድሞችና እህቶች አሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። እንኳን ለረመዳን አደረሳችሁ ያልኩኝ በረመዳን ዙሪያ የመጡ አያዎችን የቁርአን አንቀጾችን እንመለከታለን ኢንሻአላህ። በቁርአን ስለ ረመዳን የመጡት አንቀጾች በአንድ ምዕራፍ ውስጥ ብቻ ነው የመጡት። እነሱም በተከታታይ በሱረቱል በቀራ ውስጥ የተገኙ አንቀጾች ናቸው። እንደ ቁርአን አካሄድ እንግዲህ የተለመደ የቁርአን አካሄድ ምንድነው? አንድን ጉዳይ ሲያወራ በዚያው ርዕስ ላይ የተለያዩ ነገሮችንም እግረ መንገዱን እያስተማረና እያስተናገደ ነው የሚሄደው። ቁርአን ለየት የሚያደርገው አንዱ ይሄ ነው። ስለዚህ እነዚህ የረመዳን አንቀጾች ብለን የምንጠራቸው አንቀጾች ሌሎችም እያሌ ቁም ነገሮችን እግረ መንገዱን በውስጣቸው ያካተቱ ናቸው። እነሱን እንመለከታለን። ለዛሬው አንዷን የመጀመሪያዋን አንቀጽ እንመልከት። ቃል አላሁ ተባረከ ወተዓላ ያ አዩሃ ለዚነ አመኑ ኩቲበ ዓለይኩም ስያም ከማ ኩቲበ ዓላ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾም ተጽፏል ወይም ተደንግጓል ከበፊታችሁ በነበሩ ህዝቦች ላይ እንደተጻፈና እንደተደነገገ ሁሉ ይላል። አላማውም ደግሞ ለዓለኩም ተተቁን አላህን ትፈሩ ዘንድ ይከጀላልና ነው የሚለው። በቁርአን ውስጥ ይሄ ጥሪ የአዩሃ ለዚነ አመኑ የሚለው ጥሪ አላህ ስብሓነ ወተዓላ ለወዳጆቹ ብቻ ለምእምናን የሚጠቀመው ጥሪ ነው። የአዩሃ ናስ የሚላለ፣ የአዩሃ ልካፊሩን የሚላለ፣ የአዩሃ ናስ እናንት ሰዎች የሚለው መላ የሰው ልጆችን ሰው በመሆናቸው ብቻ ነው የሚያነጋግራቸው። የአዩሃ ልካፊሩን የሚለው ደግሞ ከሃዲያንን ብቻ የሚያስጠነቅቅ አንቀጽ ሲሆን፣ የአዩሃ ለዚነ አመኑ የሚለው ደግሞ ሙእሚኖችን ወዳጆቹን ልዩ ምክር ሊሰጣቸውና ትእዛዝ ሊሰጣቸው ሲፈልግ የሚጠራው ጥሪ ነው። ለዚህ ነው አብዱላህ ብን መስዑድ ምን ይላሉ? ኢዛ ሰሚዕተ አላህ ተዓላ የቁል ያ አዩሃ ለዚነ አመኑ ፈአርዒሂ ሰምዐከ ይላሉ። አላህ በቁርአኑ ያ አዩሃ ለዚነ አመኑ ሲል ከሰማህ ጆሮህን ጣል አርገህ አዳምጠው። ፈኢነሁ ኸይሩን ትእመሩ ቢሂ አው ሸሩን ትንሃ አንሁ። ከዚያ ቀጥሎ የሚመጣው ወይ የምትታዘዝበት መልካም ነገር ይኖራል፣ ወይ ደግሞ የምትስጠነቀቀው መጥፎ ነገር ይሆናል። በሁለቱ መልኩ ተጠቃሚ ነህና ልብህን ከፍተህ ጆሮህን ጥለህ አዳምጥ በማለት ይመክራሉ ማለት ነው። እዚህም አንቀጽ ላይ ያ አዩሃ ለዚነ አመኑ ካለ በኋላ አንድን ትልቅ ቁም ነገር ነው እየነገረን ያለው። ኩቲበ ዓለይኩም ስያም፣ ጾም በእናንተ ላይ ተደንግጓል ወይም ተጽፏል። ህጉ ጽፎ ረቡል ዓለሚን ያጸደቀው ህግ ነው ማለት ነው። ወይም ፉሪደ፣ ግዳጅ ተደርጓል ማለት ነው። ይሄ ግዳጅ በእናንተ በሙሐመድ ሰለላሁ ዐለይሂ ወሰለም ኡመት ላይ የተጀመረ ሳይሆን በቀደምት ህዝቦችም ላይ የነበረ ነገር ነው። ከማ ኩቲበ ዓላ ለዚነ ሚን ቀብሊኩም ይላል። እንግዲህ ሁሉም ህዝቦች፣ ሁሉም አንቢያዎች ይዘው የመጡት ሸሪዓ ውስጥ ጾምን ታዘዋል ማለት ነው። የታዘዙት ጾምም አጽዋጽዋሙ ስርዓቱ ይህንኑ የሚመሳሰል ነው ማለት ነው። ምናልባት ሰዎች እንግዲህ የተለያየ አጽዋጽዋም ስርዓት ሲጾሙ ልንመለከት እንችላለን። ያ በህጋቸው የመጣ ወይም ደግሞ በኪታባቸው የወረደ ሳይሆን ራሳቸው በሚመቻቸው መልኩ የቀያየሩት ነው። ስሙን ብቻ ጾም ይሉታል እንጂ አላህ በተውራትና በእንጂል ያዘዘውን ሳይሆን የራሳቸውን ነው እየጾሙ ያሉት ማለት ነው። ይህንን የበለጠ የሚያረጋግጥልን ፊ ሰሒሕ ሙስሊም የመጣ ሐዲስ አለ። የቁሉ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ፈስሉ ማ በይነ ሲያሚና ወሲያሚ አህል ልኪታቢ አክለቱ ሰሐር፣ በእኛ አጻጻምና በመጽሐፍ ሰዎች አጻጻም መካከል ያለው ልዩነት ንጋት አካባቢ መብላት መፈቀዱ ነው። ይሄ ብቻ ነው የሚለየን ይላሉ። ይሄ ብቻ ከሆነ እንግዲህ ወሩም ረመዳን ነበር የታዘዙት፣ አጻጻሙም ደግሞ ልክ እንደኛው ነበር የታዘዘው። ይሄ ልዩነት ብቻ እንደተጠበቀ ሆኖ ማለት ነው። ያም ሆነ ይህ እንግዲህ አላህ ለጾም የሰጠው ቦታ ትልቅ ነው። ጾም ጾም ብሎ ያዘዘበትን ሕክማ ወይም ደግሞ ጥበቡን ሲናገር ለዓለኩም ተተቁን ነው የሚለው። አላህን ትፈሩ ዘንድ ይከጀላልና አለ። መራቡና መጠማቱ ወይንም ደግሞ ፍላጎቱ ታቁቦ መቆየቱ ራሱ በራሱ ተፈላጊ ነገር ሆኖ ሳይሆን የሙእሚኖችን ባህሪ ሊለውጥ የሚችልና ታቅዋን ሊያላብሳቸው የሚችል ስለሆነ ነው፣ ይሄ ነው የተፈለገው ይላል። ስለዚህ የጾም ዓላማው ታቅዋ ነው ማለት ነው። ይሄ ከሆነ ደግሞ ዑለማዎች እንዳሉት መጾም ያለበት ሆድ ብቻ ሳይሆን መላ የሰውነት አካል ነው። ሆድ ከምግብ ይቆጠባል፣ ከመጠጥ ይቆጠባል። እንደገና ደግሞ ሰውነታችን ከስሜት ወይም ደግሞ ከጾታዊ ፍላጎት መታቀብ አለበት። ጾሙ ከሚጾምበት ሰዓት አንስቶ እስከሚፈጠርበት ጊዜ ባለው ውስጥ ይሄ ማንኛውም ሙስሊም የሚያደርገው ነው። ከዚህ ባሻገር ደግሞ ምላሳችን ከሐሜት፣ ከነገረኝነት፣ ከውሸት፣ ከተለያዩ በምላስ ከሚፈጸሙ ወንጀሎች መታቀብ፣ አይናችን አላህ ያልፈቀደውን ከመመልከት፣ አጅነቢ ወይም ባዕድ የሆነን ተቃራኒ ጾታም ሆነ ምስል ዛሬ ምስሎች እንግዲህ ሰዎችን
ፈተና ውስጥ እያስገቡ ያለበት ወቅት ላይ ነው ያለ ነው። ተንቀሳቃሽም ይሁን ተንቀሳቃሽም ያልሆኑ ሙስሊሞች ያው የፊትና ምንጮች ናቸው። ሩባማ ምናልባትም በአካል ከማየት የበለጠ ከይሉንታ ርቆ ሰውየው ብቻውን ቁጭ ብሎ አጅነቢ የሆነን የሚመለከትበት ተጨባጭ ላይ ነው ያለ ነው። ከዚያ መታቀብ ጾም ነው ማለት ነው። እጃችን ሰውን ከመበደል በአካላቸው ላይ ጉዳት ከማድረስም ሆነ ገንዘባቸው ላይ ጉዳት ከማድረስ መታቀብ፣ እግራችን ወደ ሐራም ቦታ ከመሄድ መታቀብ፣ ጆሮአችን ሐሜትን ወይንም ደግሞ ሙዚቃን ወይም ሐራም የሆኑ ነገሮችን በአጠቃላይ ከማዳመጥና ከመስማት መታቀብ፣ እነዚህ ሁሉ ይካተቱበታል። ለዓለኩም ተተቁን የሚለው ይሄንን ነው። لذلك جاء في الحديث أن النبي صلى الله عليه وآله وسلم قال من لم يدع قول الزور والعمل به فليس لله حاجة في أن يدع طعامه وشرابه. وشتن من ناقر وينم دمو وشتن تنترسو انك سكاسي كما درقنا كما سرات يالتك واتبسو يهن يالتوسو مقبنا متطوم بمتو الله قد يلهم إلى اللو نبي صلى الله عليه وسلم لازم مقبنا متطمتو عيد اللهم وأنه نقر معلنه كل عمل ابن آدم له قالوا نبي صلى الله عليه وسلم بحديث الكرسي عند استلالفوت الله اندي هالا بلو منالو يسول جسرابة تكالا يراسونه إلا الصوم ጾም ብቻ ሲሆን فانه لي እሱ የኔ ነው የራሴ ነው ይላል يدعو طعامه وشرابه وشهوته من اجلي مغبون متطوننا فلاغوتون لኔ ብሎ ይተዋል እንግዲህ ጾም ማለት ترك محبوبات النفس من اجل المعبود ነው ይላል ابن القيم ጌታን ለማስደሰት ሲባል የነፍስያ የምትፈልገውን ነገር መተው ነው አለ هو لجام المتقين الله ان يفرو سوج بارياوچ يبارياوچو لغوام نو اندفلغو اندايفنطزو اللهم مفرات شببو يزاچوال صوم دمو اللهم مفراتن ميادابر نغر نو لجام المتقين وجنه المحاربين يتواغيوچ غاشانوالو طلاتاچن مدبنيا طلاتاچن واننيا طلاتاچن ازر دنيا لاي شيطان نو شيطانن تتنققو بلو نو الله ادم ننكو ادم ريت سيارد ان هذا عدو لك ولزوجك فلا يخرجنكما هي طلاته نو لبالبيتهم طلات نو بعضكم لبعض عدو كفيلاتو لكفيل طلات نو الى ان الشيطان لكم عدو فاتخذوه عدوا شيطان لنا انت طلات نو طلات ادرغاچو يازوت بلو يناغرا يهي طلات اندا ياتقان كمنكلكلباچو منغدوج ماكل يشهوا في المنغدوج ما طابب نو شهوا دمو ميطبوا صوم سينور نو مالن لذي نو الله سبحانه وتعالى لصواميوچ ليو بر يازجاجلاچو ود جنت ميغبوبت يادرغوت تغل لذي شلمات يابق አቸዋል ብሎ ባቡር ረያን ሚል አዘጋጅቷል። እንግዲህ ዛሬ ከብዙ በጥቂቱ አንዷን አንቀጽ ነው የተመለከትነው። በጾም ዙሪያ የመጣችውን አንቀጽ፣ ቀጣዋን አንቀጽ ደግሞ በቀጣይ ፕሮግራም ኢንሻአላህ እንመለከታታለን። ለዛሬው ዝላይ እንቋጫለን። አሰለላሁ ዐዘወጀል አይወፍቀና ሊማ ይሁብ ወይርዳ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።